በእለቱ ለታደምጧቸው የሚገቡናቸው ብለን ከያዝናቸው ዝርዝር ጉዳዮቻችን መካከል ጊዜ የማይሰጥና አስቸኳይ ጥሪ ደርሶናል። ይህም አስቸኳይ ጥሪ በአገልግሎቱ የምናውቀውና የምንወደው የሶስት ልጆች አባት የሆነው የቃለ ሕይወት ቤተክርስቲያን ፓስተር ሕይወቱ አደጋ ላይ ነውና ለልጆቼ ስል በሕይወት እንድኖር ቅዱሳን ከጎኔ ተሆኑ ዘንድ ይህንን አስቸኳይ ጥሪ አድርሱልን ሲሉ መልእክታቸውን በውስጥ አድርሰውናል። በእለቱ በቀዳሚነት የምናስደምጣችሁ መረጃችን ሲሆን አስከትለንም እጅግ ጭካኔ የተሞላበትንና በአንዲት ወላጅናት የተፈጸመ ድርጊት በዝርዝር እናደርሳችኋለን። ምንም እንኳን 9 ወር ሙሉ በሆዷ ይዛ የወለደችውን ሕፃን ማሳደግ ባለመፈለጓ ብቻ እጅግ ጭካኔ በተሞላበት መልኩ ገላ አፈር ውስጥ መቅበሯን ነው የደረሰን መረጃ ያመላክተው። እንዴትና በምን መልኩ የሚለውን አብራችሁን ቆይታችሁ በዝርዝር የምታደምጡት ይሆናል። ከዛ አስከትለን ደግሞ አንድ ጉዲያስ ባለን መረጃ እናጋራችኋለን። ይህም ጉዲያስ ባለ መረጃ በጠንቋዮች ትዕዛዝ አስክሬን ከመቃብር ውስጥ መሰረቁ ተሰምቷል። ይህ የአስክሬን ስርቆትም እየተበራከተ መምጣቱም ነው የተነገረው። በጠንቋዮቹ ትዕዛዝ የሚሰረቀው አስክሬን የየትኛውም ሰው አለመሆኑ ደግሞ ፖሊስን ማሳሰቡም ተገልጿል። ይህ ጉድ ምንድን ነው የሚለውን የምናስደምጣችሁ ሲሆን፣ በሌላ በኩል ደግሞ ተወዳጁ ዘማሪ ብዙሃኑን ባሳዘነ መልኩ ህልፈተ ሞቱ መሰማቱንና የአባትን ፍቅር በተመለከተ አስገራሚ መረጃን ይዘናል። ይህ የአባትነት ፍቅር ለብዙዎቻችሁ አስተማሪ ይሆናል በሚል እሳቤ ልናስደምጣችሁ ወደናል። ሰላም፣ ጤና፣ ፍቅርና የኃያሉ እግዚአብሔር ጸጋና በረከት በያላችሁበት የዓለም ስፍራ ሁሉ የበዛ ይሆን ዘንድ የምንመኝላችሁ ውድ የእናንተው መንፈሳዊ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እንሆ ሁሌም እንደምንለው እንደ አማኝ ወንጌላዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ ሰው ልጅም ዓለም አቀፋዊ የሆኑና ልታደምጧቸው የተገቡ ናቸው ያልናቸውን መንፈሳዊ መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችን በጌታ ፍቃድ ልናደርስ መሰናዷችንን አጠናቀን በሰዓታችን ተገኝተናል። ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሆናችሁ ከኛ ጋር ለዘለቃችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ እያልን ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑ በክብር በመጋበዝ እንደተለመደው ሁሉ መልካም እንድንሰራ ብርታት የሚሆነንን ሀሳብ አስተያየታችሁን በኮመንት መስጫ ሳጥኑ ላይ እንድታስቀምጡልንና ላይክና ሼር እንድታደርጉ በትህትና እየጠየቅን ወደ ዕለቱ ዝርዝር ጉዳዮቻችን አለፍን። በዕለቱ የመረጃ ሰዓታችን ብታደምጡት ወዳልነውና በቀዳሚነት ወደ ያዝንላችሁ መረጃችን ስንሻገር በአገልግሎቱ የምናውቀው መጋቢ ፓስተር ማቴዎስ አንዴ አስኳይ እርዳታችሁን ይፈልጋል። በአሶሳ ከተማ ቃለ ሕይወት ቤተ ክርስቲያን መጋቢ የሆነው ብዙዎቻችንን በአገልግሎቱ የባረከው ፓስተር ማቴዎስ በኩላሊት ህመም ምክንያት በአሶሳ ሆስፒታል ተኝቶ ሲታከም ቢቆይም ነገር ግን ለውጥ ባለመኖሩ የመጨረሻ ሕክምና እንዲያደርግ የተወሰነ ሲሆን ይህንንም ለማድረግ ወደ ጳውሎስ ሆስፒታል አዲስ አበባ ሪፈር ተብሏል። ይሁንና ወንድማችን ፓስተር ማቴዎስ የሶስት ልጆች አባትና ቤተሰብ አስተዳዳሪ ሲሆን የደረሰበት በሽታ የሕክምና ወጪው እጅግ ከፍተኛ መሆኑና ከአቅሙ በላይ በመሆኑ እንዲሁም ቢቋረጥ ደግሞ ለሕይወቱ አስጊ ስለሆነ ሕይወቱንና ቤተሰቡን ለመታደግ ለወገን ደራሽ ወገን ነውና የበኩላችሁን ድርሻ እርዳታ እንድታደርጉ በእግዚአብሔር ስም እንጠይቃለን። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ የሚያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና እንደሚለው ሁሉ እንግዲያው ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናደርግ። ብዙዎቻችን በአገልግሎታቸው የተባረክንባቸው የመጋቢ ፓስተር ማቴዎስን ሕይወት ለመታደግ ለወገን ደራሽ ወገን ነውና መርዳት ለምትፈልጉ በሙሉ የኢትዮጵያ ንግድ ባንክ የሂሳብ ቁጥር አማረች አዳም ቦላ 1036783201፣ ለበለጠ መረጃ ደግሞ በስልክ ቁጥር 0917175281 ደውሉ እያልን በቀጣይነት ልታደምጡት የተገባ ነው ወዳልነውና እጅግ አሳዛኝና አስደንጋጭ ወደ ሆነው መረጃችን ተሻገርን። የወለደችውን ልጅ ገድላ አፈር ውስጥ የቀበረችው እናት የአካባቢ ነዋሪዎችን ማስቆጣቷ ተሰምቷል። የሕፃኑ አስክሬን ከ6 ቀናት በኋላ መገኘቱንም ፖሊስ በዘገባው እንዲህ ሲል አሳውቋል። በምዕራብ ሐረርጌ ዞን ዳሮ ሉቡ ወረዳ ቀበሌ ሀርባ ፈኖ በተባለው አካባቢ የወለደችውን ጨቅላ ሕፃን ማሳደግ አልችልም በማለት ገድላ አፈር ውስጥ የቀበረችው ግለሰብ በቁጥጥር ስር መዋሏን የዞኑ ፖሊስ መምሪያ ሴቶችና ሕፃናት ጉዳይ ኃላፊ የሆኑት ረዳት ኢንስፔክተር ሳሳሁ አባይ ተናግሯል። ግለሰቧ ቢፍቱ ዮያ የምትባል ሲሆን ገና የወለደችውን አራስ ልጅ ማሳደግ አልችልም አቅም የለኝም በማለት ከገደ
ከገደለቹ በኋላ አፈር ውስጥ ቀብራ ከስድስት ቀናት ቆይታ በኋላ አካባቢው ማህበረሰብ ጥቆማ አስክሬኑ መገኘቱን የዞኑ ፖሊስ ገልጿል። ፖሊስም ተከሳሿን በቁጥጥር ስር በመዋል ምርመራ ያደረገ ሲሆን ነገር ግን የሟች ጨቅላ ህፃን አባት ምንም መናገር አለመፈለጉ ተገልጿል። ፖሊስ መዝገቡን አጣርቶ ለአቃቢ ህግ መላኩን ኢንስፔክተር ሳሳው አባይ ጨምረው ተናግሯል። አስከትለን የምናስደምጣችሁ ሌላኛው የዕለቱ አስገራሚ መረጃችን ደግሞ በጠንቋዮች ትዕዛዝ አስክሬን ከመቃብር መሰረቁን የተመለከተውን ይሆናል። በጠንቋዮች ትዕዛዝ የአልቢኖ ተጠቂ አስክሬን ከመቃብር ውስጥ መስረቁ ተሰምቷል። በምዕራብ ሞዛምቢክ የመቃብር ዘራፊዎች የመቃብር ኮንክሪትን በመቆፈር የአልቢኖ ተጠቂ የነበረ ግለሰብ አስክሬን መውሰዳቸው ተሰምቷል። የአልቢኖ ተጠቂዎች የሰውነት ክፍሎቻቸው ለጥንቆላ አገልግሎት በጣም ይፈለጋል ከሚል የጠንቋዮች ትዕዛዝ የተነሳ እንዲህ አይነቱ ድርጊት በተደጋጋሚ እየተፈጸመ ይገኛልም ነው የተባለው። ድርጊቱ በሞዛምቢክ ቴቴ ግዛት ሙዋቲዝ በተባለው አውራጃ ከተፈጠረ በኋላ ተጠርጣሪዎቹ እስካሁን በቁጥጥር ስር ለመዋል ፖሊስ ጥረት እያደረገ መሆኑንም አስታውቋል። የ50 ዓመት ዕድሜ የነበረው ሟች በቅርቡ ሞዛምቢክ ማላዊ ጋር በምትዋሰነው መንደር ምንም እንኳን ስርዓተ ቀብሩ የተፈጸመ ቢሆንም የሟች ዘመዶች አስክሬኑ ሊሰረቅ እንደሚችል በማሰብ መቃብሩን በኮንክሪት አሰርተውም ነበር። የአልቢኖ መብት ተሟጋጅ የሆኑት ሬማኒ ማንዴኔ ዘረፋውን አውግዘዋል። ፖሊስ ተጠርጣሪዎችን ለመያዝ ሁሉንም ነገር ለማድረግ ቃል በመግባት በፍለጋ ላይ መሆኑንም አሳውቋል። የመቃብር ቦታው ለብቻው ተነጥሎ የነበረ ሲሆን እዚህ ለመድረስ ረጅም ርቀት የሚጠይቅ ብቻውን ለመሄድ ሁለት ጊዜ ማሰብ የሚፈልግ አሊያም የቡድን ተሳትፎ የሚፈልግ ነው ሲል ፖሊስ ገልጿል። የአልቢኒዝም ተጠቂዎች በማላዊ፣ ሞዛምቢክና ታንዛኒያን ጨምሮ በተለያዩ የአፍሪካ ሀገራት በየጊዜው የግፍ ጥቃት ሰለባ ይሆናሉ ሲልም አሳውቋል። ወደ ቀጣዩ መረጃችን ስንሻገር የአባታዊ ፍቅርን ታላቅነት ያየንበት የዕለቱ አበይት ጉዳይን እናጋራችኋለን። ከፍቅረኛዬ ጋር እንደ ማንኛውም ጥንድ ጥሩና መጥፎ ጊዜያቶችን አሳልፈናል። ፕላን ሳይኖረን ማርገዟን ስትነግረኝ ደስታዬ ወሰን አልነበረውም። ልጅ ከምትወደው ሰው እንደ ማግኘት ደስ የሚል ነገርስ ምን አለ? ማርገዟን ተከትሎ የባህሪ ለውጥ ነበራት። ከማውቃት በጣም የተለየች ሰው ሆናብኝም ነበር። ዶክተሮች በእርግዝና ወቅት የሴቶች ጸባይ እንደሚቀያየር ስለነገሩኝ እንዳላየውና እንዳልሰማው አድርጌ ነገሮችን አልፍ ነበር። በእርግዝናዋ ደስተኛ አልነበረችም። ባረገዘች በአምስተኛው ወር ትንሽ የሸቀጣሸቀጥ ሱቅ ውስጥ ደፋ ቀና እያልኩ በነበርኩበት ሰዓት ጭር የሚል የስልክ ድምፅ በድንጋጤ አስበረገገኝ። ከሆስፒታል ነበር እንደደረስኩ ከአንዲት ክፍል ውስጥ በአንዲት ትንሽዬ የህፃን ልጅ አልጋ ውስጥ አፉን በኦክስጅን በጭንቅላቱ ግሉኮስ የተሰካበት ከአንድ እጅ መዳፍ ብዙም ያልዘለለ ትንሽ ልጅ ተኝቷል። ዶክተሩ እንዳላመልጠው በሚመስል መልክ ክንዴን አጥብቆ በመያዝ ፍቅረኛ ያንተን የስልክ ቁጥርና የተወለደው ልጅ አባት እንደሆንክ ገልጻ ተሰውራለች አለኝ። መሬትና ምድሩ ዞረብኝ። ተንገዳግጄ መጀመሪያ ወዳገኘሁት መቀመጫ አመራው። ከፊት ለፊቴ ከአንድ እጄ መዳፍ ብዙም ያልበለጠ በሞትና በህይወት መካከል ያለ አንድ ፍጡር በአሳዛኝ ሁኔታ በህክምና ባለሙያዎች እየታገዘ ነው። የገዛ ወላጅናቱ ጥላው ፈርጥጣለች። 24 ሰዓት ክትትል ያስፈልገዋል። የማረገው ጨንቆኛል። አፍጦ የሚመለከተኝን ዶክተር ልጄን ለማሳደግ እፈልጋለሁ አልኩት። ወዲያውኑ ሱቄን ለመሸጥ ወሰንኩ። ልጄ ትክክለኛውን ክብደት እስከሚይዝ ድረስ አብሬው መቸገርን መረጥኩ። ከብዙ ትዕግስትና ፍርሃት እንዲሁም ተስፋ መቁረጥ በኋላ ልጄ በጥሩ ሁኔታ ላይ ይገኛል። የልጄ እናት ከብዙ ጊዜ በኋላ ተንበርክካ በእንባ በተሞሉ አይኖቿ በመማጸን ልጇን ለማየትና በሁሉም አስፈላጊ ነገሮች ለመሳተፍ እንደምትፈልግ ጠየቀችኝ። ልጄ ብዙ ነገር አይቷል። ያለ እድሜው እናት እያለው ያለ እናት እንዲያድግ አልፈልግም። እንዴት እቺን ጨካኝ ልጅህን እንድታይ ትፈቅዳለ? ያሉኝ ብዙዎች ነበሩ። እግዚአብሔር ብዙ የረዳኝ ሰው ነኝና የሰውን በደል ስቆጥር አልከርምም። ልጇን ብታየው ደስ እንጂ ቅር አይለኝም። ዛሬ ላይ ትላልቅ የችግር ተራሮችን በትዕግስት ከተወጣሃቸው ለነገው የችግር ተራራ ብቁና ጠንካራ ያደርጉሃል ሲል እናትየውን እንደሚቀበላት የገለጸው አስገራሚው መረጃችንን ነበር ያደመጣችሁት። በመጨረሻ ብታደምጡት ብለን ወደ ያዝነው የዕለቱ መረጃችን ስንሻገር ተወዳጁ የኦርቶዶክስ ዘማሪ ብዙሃኑን ባሳዘነ መልኩ ሕይወቱ ማለፉን ሰምተናል። በአሶሳ ርዕሰ አድባራት ወገዳማት መንበረ ስብሐት ቅድስት ማርያም በር ተወልዶ ያደገው ዘማሪ ተስፋ ሚካኤል አሳየ በጅማ ዩኒቨርሲቲ በትምህርት ላይ እያለ በደረሰበት ድንገተኛ ህመም ሕይወቱ ማለፉ የብዙ ኦርቶዶክሳውያን አማኞችን ልብ በሐዘን ሰብሯል። ዘማሪው በገዳሟ በሰርክ መርሃ ግብርና በወራዊ በዓላት እየታዘዘ ከሕፃንነት እስካሁን ማገልገሉም ነው የተሰማው። በመሆኑም የዚህ ዘማሪ ሕይወት ማለፍ ብዙሃኑን ያሳዘነ ያነጋገረና ያስደነገጠ ጉዳይም ሆኖ በዕለቱ ማለፉ ተሰምቷል። ውድ የእናንተው መንፈሳዊ ዩቲዩብ ቻናላችን ቤተሰቦች እነሆ በዕለቱ የተሰሙ ትኩስ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች ከያሉበት
ሁለት ታማኝ የመረጃ ምንጮች አጠነካክረን ባደመጣችሁት መልኩ ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ የሆኑ መንፈሳዊ መረጃዎችን ለማግኘትና ለመከታተል የናንተው መንፈሳዊ ሚዲያ ዩቲዩብ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ በመሆን ልታደምጡን ልትከታተሉን ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ሼር ማድረጋችሁን አትርሱ። ሐሳብ አስተያየታችሁ ያበረታናልና ሐሳብ አስተያየታችሁን ኮመንት ላይ እያስቀመጣችሁ መሰናዶቻችንን ከወደዳችኋቸውም ላይክ እያደረጋችሁ አብሮነታችሁን አሳውቁን እያለን የዛሬውን የመረጃ ሰዓታችንን በዚሁ አበቃን። በሌሎች ትኩስ አዳዲስና ወቅታዊ የሆኑ መንፈሳዊ መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ያለን ጥግ ሁሉ የበዛ ይሆን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ውድ የእናንተው መንፈሳዊ ዩቲዩብ ቻናላችን ቤተሰቦች፣ እነሆ በዕለቱ የተሰሙ ትኩስ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች ከያሉበት ታማኝ የመረጃ ምንጮች አጠነካክረን ባደመጣችሁት መልኩ ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ የሆኑ መንፈሳዊ መረጃዎችን ለማግኘትና ለመከታተል የእናንተው መንፈሳዊ ሚዲያ ዩቲዩብ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ በመሆን ልታደምጡን ልትከታተሉን ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ሼር ማድረጋችሁን አትርሱ። ሐሳብ አስተያየታችሁ ያበረታናልና ሐሳብ አስተያየታችሁን ኮመንት ላይ እያስቀመጣችሁ መሰናዶቻችንን ከወደዳችኋቸውም ላይክ እያደረጋችሁ አብሮነታችሁን አሳውቁን እያለን የዛሬውን የመረጃ ሰዓታችንን በዚሁ አበቃን። በሌሎች ትኩስ አዳዲስና ወቅታዊ የሆኑ መንፈሳዊ መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ያለን ጥግ ሁሉ የበዛ ይሆን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።